السلام عليكم ورحمة الله وبركاته. ودينا تكبرات ناكر رجوج انديت ناتش كاني قاع مسلم نوا الحمد لله ناتس انتي مناتش دانا ناتش واي كيف سنات انات يساوي مسلم نوين يالو الحمد لله. زاري شو اللاتش يمتعوت ولاتش مستجر بتي ينبرا انديهم قلال وهنو قن انيا የተቸገርንበት እና ያላወቅ ነው ያለምንም አፕሊኬሽን የስልካችንን ሴቲንግ ሙሉ ለሙሉ ወደ አማርኛ እንዴት መቀየር ይቻላል የሚለውን ይዤላችሁ መጥቻለሁ ማለት ነው። እኔ ራሱ ተቸገርበት የነበረ ነገር ነው፣ በቅርቡ የተረዳሁት ነገር ነው እና በቀለል ባለ መልኩ አሳያችኋለሁ ማለት ነው። እዚህ ጋር ያስቆሰርቱ ላይ ማሳያችሁ ነበረ ወለግን ሁለት ስልክ ይዤ መጣሁት ለማሳየት እንዲቀል እናንተም ደግሞ ጎልቶ እንድታያችሁ እንዲገባችሁ ስላሰብኩ ነው ማለት ነው። አሁን እዚህ ጋር እንደምታዩት የስልክ ሴቲንግ ቀኑ ሰዓቱ ምናምን በእንግሊዝኛ ነው። ግን እንዴት አድርገን ወደ አማርኛ ቀይረዋለን? ብዙ ነገር ላይ ይጠቅማል ማለት ነው። ነገሮችን ወደ አማርኛ ይገለብጥልናል። ያው በአማርኛ ያለ አፕሊኬሽኑን በአማርኛ ሁሉን ነገር ወደ አማርኛ ይቀየርልናል ማለት ነው። ይህም የመጀመሪያው እርምጃችን የሚሆነው ወደ ሴቲንግ፣ እዚህ ጋር ሴቲንግ አለ፣ አለም ደግሞ ካልፈለግ እዚህ ጋር መግባት እንችላለን ማለት ነው። ሁለቱም ያው ስለሆነ እዚህ ጋር ገባለሁ። ስሚና በዛ እንዴት እንፈልጋለን ማለት ነው። ወደ ታች እንደዚህ ይፈለግን የስልካችን ሊለያይና ሁሉም ሴቲንጎች አንድ ላይ ሆኑ ይችላሉ። አሁን እዚህ ጋር የምቀየርበት ይሄ ነው። እዚህ ደግሞ የቀረጽኩበት ያለው ስልክ ላይ ሌላ አይነት ነው እና ይህን ሶስት መስመሮች ያሉበትን ጄኔራል መጅመንት የሚለው ማለት ነው ይሄ ነው። ይሄችናል። ይሄ እናንተ ስልክ ላይ ከሌለ እንትን እዚህ ጋር ትመጣላችሁ፣ ሰርች ማድረግ ይዋላል። ከዛ እንዴት ትጫኑትና ፊደራቱ እንዴት ሰታት ጂኢ ብላችሁ እንዴት ስጽፉ ኢንተርኔት ምንም ሳትጠቀሙ ይመጣላችኋል ማለት ነው። ትንሽ ጠብቁት ይመጣል እንደዚህ። ወይም ደግሞ ሙሉውን ስፔሊንግ ትጽፋላችሁ ማለት ነው። ከዛ ቀጥታ የምትገቡት እዚህ ጋር ነው። ከዛ ስትገቡ እንደዚህ ይመጣላችኋል ጽሁፍ ምናምን ማለት ነው። ላንጉጅ ኤንድ ኤፖት ምናምን የሚለው የመጀመሪያውን እዚህ ጋር ያለው ሄደ ገባ ማለት ነው። እዚህ ጋር ይሄንን ነው የምትጫኑት እንደዚህ። ከዛ እዚህ ጋር የመጀመሪያ ላንጉጅ የሚለው ጋር እንግሊዝ ሰንድ አፍሪካ የአፍሪካ እንግሊዘኛ ነው ማለት ነው አሁን ላይ ያለበት ስልኬ። ከዛ ቀጥታ እገባለሁ ነው ማለት ነው። እዚህ ጋር የምጠቀመው እንግሊዘኛ ነው አሁን። ከዛ እዚች ጋር የመደመር ምልክቷ ይችን እንደዚህ ጫናታለሁ ማለት ነው። አሁን ይህ እንደዚህ ይመጣልኛ ምርጫ ነው። እንዴት ትፈልጋላችሁ ማለት ነው። አማሪክ፣ ኤርትሪ፣ ትግሬ ምናምን ብሎ ብዙ አይነት ይመጣል። እንዴት ትፈልጉታላችሁ? የብዙዎቻችሁ እዚህ ድርድር ላይ አይኖርም፣ ላታገኙ ትችላላችሁ። እዚህ ካላገኛችሁት ቀጥታ የምታደርጉት እዚህ ጋር በቀኝ በኩል ሶስት ነጠብጣቦች አሉ። ከዛ እንደዚህ ስትጫኑ አንዳንጎች ምናምን የሚል ይመጣላቸዋል ማለት ነው። ከዚያ የታችኛውን እንዴት ስትጫኑት ይገለብጣል። አሁን የቅድሞ አይሆንም እና ቀጥታ እንዴት ትፈልጉታላችሁ የዓለም ቋንቋዎች ይመጣሉ ማለት ነው። ሲገለበጥ የሁሉም ከዛ እንደዚህ እየፈለጋችሁ ትሄዳላችሁ ማለት ነው። እታች መጨረሻ ላይ ልታገኙ ትችላላችሁ፣ ወደታች ሄደው ማለት ነው። የሆነ አፕሊኬሽን አለም ደግሞ የሆነ ነገር ተጠቅመን ይመስለኝ ነበር የምናገኝ፣ ግን እዚህ ጋር በቀላሉ ይመጣል ማለት ነው። ትግረኛ እና አማርኛ ብሎ ከዛ እናንተ የምታደርጉት ያው የምትፈልጉትን አማርኛ የምትለዋን ነው ማለት ነው። ከዛ ሴንድ አማርኛ ኢትዮጵያን አት አፍተሬት ላንጉጅ ነው የሚል ከዛ እዚህ ጋር ኦኬ ትሉታላችሁ ማለት ነው።
አሁን ወደ አማርኛ ተቀይሯል ማለት ነው። ቶሎም እንደዚህ እንደፈለጋችሁት ላይ ቀይር ይችላል። ከዚ እዚህ ጋር ኤዲት የምትለዋን ትጫናታላችሁ እንደዚህ በዚህ መልኩ። ከዛ አሁን የትኛውን ነው የምደለተው ሲል መደለትም አለመደለትም ወይም ደግሞ ሁለቱንም ማድረግ ይቻላል። ግን የምትፈልጉት እንትታችሁ አሁን እንግሊዝኛ አልፈልግም ብል እንደዚህ አማርኛ ላይ ነጥብ አድርግና አንድ ቁጥር እንደዚህ አድርጌ ይሄንን እከፍተዋለሁ። ነጥብ አላደርግም የዚህኛው ላይ እንደዚህ ውስጥ አድርግ ይነሳል። እንዲህ ካደረግከው ነጥብ ይሆናል ማለት ነው። ከዛ ድሌት አድርገዋለሁ። እንግሊዝኛው መተው ይቻላል። ካልፈለጋችሁ ደግሞ መጥፋት ሪሞቭ ስታደርጉት። አሁን እዚህ ጋር ቶሎ ሊቀየር ከቻለ ቀይር፣ ካልቻለ አይቀይር። እንደምታዩት ሰዓቴን ራሱ ወደ አማርኛ እሁድ 15 ይላል ማለት ነው። ወደ አማርኛ ሙሉ ለሙሉ ተቀይሯል። የስልኬ ሴቲንግ ማለት ነው። ለምሳሌ እዚ ጋር እንዴት ሳደርጋችሁ ኢንተርኔት ጋር ሂጄ ላሳያችሁ። ዩቲዩብ የተለያየ ነገር ስትገቡ የሚያሳያችሁ በጣም ብዙ ጥሩ ጥሩ ነገር አለ። ቆያንዴ እዚህ ጋር ራሱ የጎግል ሜሴጅ ምናምን የእርስዎ ይሄ ምትክ ካልተመጠለትም ወይም ደግሞ የሆነ አካውንታችሁ ፌክ ምናምን ሲሆን ሜሴጅ በየጊዜው እንደዚህ ይመጣል እና ሜሴጅም የሆነ የጎግል ምናምን ሲመጣ ዩቲዩብ ስትከፍቱ የሆነ ላስቸገራችሁ ልጆች ብዙ ጥቅም አለው ማለት ነው። እዚህ ጋር አሁን ዩቲዩብ ይገባለው ብዙ ትርፋቶች ስላሉበት ብዙ የሚጠቅም ነገር ስላለ የሰው የአሁን የሆነ ዩቲዩብ ላይ ቪዲዮ ስታዩ ላይ ኮመንት ምን ያህል ተመልካች እንዳለ ምናምን የሆነ በአማርኛ ነው የምጽፍላችሁ ማለት ነው። ለምሳሌ የጧት ዝክር እዚህ ጋር ዝም ብዬ እገባለሁ። እዚህ ጋር ስገባ እየዞረ ነው ስለሆነ ነው እዚህ ጋር ማለት ነው። አሁን እንደምትመለከቱት እይታዎች 13,000 ይላል። ከስምንት ወራት በፊት የተለቀቀ እዚህ ጋር ላይኩ ምናምን ቀጥታው ሼር አጋራ ምናምን ሁሉ ነገር በአማርኛ ነው የሚመጣላችሁ። ከዛ ደግሞ እዚህ ጋር አዲስ አካውንት መክፈት ብትፈልጉ እንደዚህ በዚህ መልኩ ከዛ የመደመር ምልክቷን እንደዚህ ተጭናችሁ ይህ እዚህ ጋር አሁን በአማርኛ የሚመጣላችሁ መለያዎች፣ ያስተዳደር መለያ፣ አማራጮች፣ ተጨማሪ ወቁ ምናምን የሚለው ማለት ነው። ከዛ እዚህ ጋር አዲስ ሊከፍት ብሞክር እዚህ ጋር የስልካችን ኮርድ ነው የምናስገባው። ይቅርታ እንድታይ ስላልፈለግኩ ነው። ኮዴ እንደዚህ አስገብቻለሁ። እንደዚህ መረጃ በማጋለጥ ላይ ምናምን ብሏል። ኢንተርኔቴ ትንሽ ዳይፍ ስለሆነም ይሆናል እና በጣም ቀላል ነው። ይቅርታ ሜዌስ ስልክ ሜ ረስተዋል። መለያ ያጥፋ ግባ የጉግል መለያ ይጠቀሙ ምናምን የሆነ ነገር እንኳን ስትከፍቱ በቀላሉ በአማርኛ ነው የሚያመጣላችሁ። እዚህ ጋር አሁን መለያ ፍጠር ወይም ደግሞ አሁን እዚህ ጋር የድሮውን መክፈት ከፈለግ እና ፓስወርድ ምናምን ካረሳችሁ ይላል። እዚህ ጋር ደግሞ ኢሜል ወይም ደግሞ ኢሜላችሁ ተረስተዋል የአዲስ ነው ወይ የምታስገባው ይላል። ይህም ያስቸግራል። እዚህ ጋር ደግሞ መለያ ፍጠር የሚለው እዚህ ጋር እንደዚህ ስንጫናት ንግድ ማስተዳደር ወይም ደግሞ የድሮው ለመመለስ ነው ወይ አይደለም። እዚህ ጋር የራሴን አዲስ የራሴን የምትለዋን እንጫናታለን ማለት ነው። እዚህ ጋር የምፈልጉትን ስም እዚህ ጋር ደግሞ የአያት ስም ወይም ደግሞ ማንኛውም ስም ትሞላላችሁ። ከዛ እዚህ ጋር ቀጣይ ብላችሁ ትከፍቱታላችሁ ማለት ነው። በጣም ቀላል የማያስቸግር እና ብዙ ጊዜ አማርኛ ለማንበብ ምናምን ሚሴጅ ሲመጣልን እዚህ ጋር ራሱ ስልክ መስመር የለውም እንጂ ቢኖሩ መስመር ሚሴጅ ሲመጣልኝ እንኳን በአማርኛ ነው የሚያንተን የሚልልኝ ማለት ነው። የአማርኛ ቦችን ወደ አማርኛ ይቀይራል። የእንግሊዝኛ ወደ እንግሊዝኛ ብዙ ጥቅም አለው ማለት ነው። የሆነ ደግሞ ኢሞ ተደውሎ ምናምን አማርኛ ነው የሚመጣው። እንትን ደግሞ እዚህ ጋር የዋትሳፕ ከላይ ካያችሁት ጭውውት ሁኔታ፣ ጥሪዎች ምናምን የሚለው ሁሉም ነገር አማርኛ ነው ማለት ነው። ስልካችሁ እንኳን የሆነ
እና እዚህ ካሁን ሀሳብ ሜሴጅ ምናምን ለመጻፍ ስትሞክሩ አዲስ ቡድን ግሩፕ ለመክፈት አዲስ ፕሮጀክት ምናምን አዲስ ቁጥር ለማስገባት መሰለኝ የተገናኙ መሳሪያዎች የሆነ ሴቲንግ ለመያዝ ስትሞክሩ የተደረገባቸው መልእክቶች፣ እዚህ ጋር ደግሞ ምናልባት የጠፉ የድሮ መልእክቶች፣ እዚህ ጋር ደግሞ ቅንብሮች ይላል ማለት ነው። ቅንብሮች አሁን እዚህ ጋር ስንገባው የራሳችንን ነው የሚያሳየን ማለት ነው። መለያ እዚህ ጋር የዋትሳፕ ኮድ ለማድረግላዊ ድህነትን ቁጥር ለመለወጥ የዋትሳፕ ኮድን ለመቀየር አለም ደግሞ የዋትሳፕ አዲስ ቁጥር ለማስገባት ማለት ነው። እዚህ ጋር ጭውውቶች ገጽ ላጥፎ የጭውውት ታሪክ እዚህ ጋር ሜሴጆች ናቸው ማለት ነው። እዚህ ጋር ማስታወቂያ መልእክት ምናምን ይላሉ ከማስቻ እና ህይወት ምናምን ብዙ ጥቅሞች አሉት ወደ አማርኛ ሲሆን እና ካልፈለግም ደግሞ መልሰልክ ቅድም በገባንበት ሁኔታ እዚህ ጋር ፊት ለፊት ይመጣልኝ። እዚህ ጋር እንገባለን። ከዛ አሁንም እዚሁ የመጀመሪያ የገባንበት ላይ እንገባለን ማለት ነው። ከዛ አሁንም እዚህ ጋር ላንጉጅ ወይም አማርኛ የምትለውን እንጫናታለን ማለት ነው። እንደምታዩት አሁንም እዚህ ጋር የመደመር ምልክቷን ተጭኜ እንግሊዝኛ እዚህም አለ እዚህ ጋር ማድረግ እችላለሁ። ካልፈለግኩ ደግሞ መልሼ ቅድ የሚገባውባት ሶስት ነጠብጣቧ ላይ ከዛ በዚህም መልኩ መልሼ ወደ አማርኛ ወይም ወደ እንግሊዝኛ ወይም ደግሞ ወደ አረብኛ ወደምፈልገው እቀይረዋለሁ ማለት ነው። ግን የብዙዎቻችሁ ስልክ አሁን ይሄ ስልኩ የድሮ ነው። እዚህ ስልክ ላይ በተለየረ አይሰራም እኮ ምናምን ተብዬ ነበር፣ ግን እንደ አጋጣሚ ሆኖ ሰራ ላቸዋለሁኝ። እና ሁላችሁም ሞክሩት። አማርኛ እንትን እንግሊዝኛ ለሚያስቸግራችሁ ምናምን በጣም አሪፍን ጥሩ ነገር ስለሆነ ሞክሩት። በተረፈ ደግሞ ለቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱኝ። ዩቲዩብ ጥሩ ነገር የምንሰራበት የተቸገረ የምንረዳበት አለም ደግሞ ራሳችን የምንጠቀምበት ሀገር ግብተን ብዙ ነገራችን በቃ የምናይበት የምንቀይርበት ስለ ቀን ስለ ኑሯችን ስለ ህይወታችን ብዙ ነገር የምናደርግበትም ነገር ነው እና ብዙ ጊዜ የሆነ ቅንነት ምንም የማንከፍልበት ነገር ሆኖ ሳለ ግን የሆነ ወደኋላ ማለት ነገር አለብን ማለት ነው። ይሄ ደግሞ ለሌላችሁ ግን ሁላችሁም አላችሁ እርግጠኛ ነኝ። የሌለው የለም። ሀገረኛ የቁልፍ ሰሌዳ ምናምን የሚል ነው ማለት ነው። ይህ አላችሁ ሁላችሁም እርግጠኛ ነኝ። ከሌላችሁም ላሳያችሁ ፈቃደኛ ነኝ። ችግር የለውም። ስፒሊንግ ወይም ደግሞ ሴቲንግ የስልካችን ስንጽፍ አማርኛ፣ እንግሊዝኛ፣ አረበኛ ይሄ ዝም ብሎ ነው የሚያገለግለው ለሚሴቾች እንጂ ለሌላ ነገር አይጠቅምም እላቸዋለሁ። በተረፈ አበረታቱኝ ነው የምለው። ሌላ የምላችሁ የማስቸግራችሁ ምንም ነገር አይኖርም፣ ግን የአይዞሽ በርቺም የሆነ ተስፋ ናቸው እና አበረታቱኝ። ጥሩ ነገር ምናልባት ጥሩ ነገር አስተማሪ ነገር ራሴም እናንተ ነው የምጠቅምበት አይዳ ይዤ ልመጣ እችላለሁ። እንሻላ ሰላም አላህ ካደረገን ጤናውን ከሰጠን እላቸዋለሁ። እዚህ ጋ ትንሽ የሚያስቸግር ነገር ምን መሰላችሁ? አንዳንዴ የሆነ ስልካችሁ ሲበላሽ ምናምን ለአረቡ ሲሰጧቸው ልነስም ብቻ የሚያስቸግር እናንተ አያስቸግርም ማለት ነው። እነሱ ደግሞ እንግሊዝኛ ማዳር ችግር ናቸው እንደምታውቁት፣ እና ትንሽ ሊያስቸግር ሊከብዳ የሚችለው ለእነሱ ነው። ለእኛ በጣም አሪፍ ነው። አሁን ይሄ ስልክ ወላሂ በጣም የቆየ ነው ማለት ነው። ትንሿ ሳምሰንግ ግን የመጨረሻ አሁን ራሱ ሱቅ ላይ ያለች አይመስለኝም፣ በጣም ትንሽ ናት። የያዝኩ ስልኬ ላይ ቀላል ነው። ስልካችሁ ምንም ያሉ ብታንስ ሴቲንግ ደግሞ የዓለም ቋንቋዎችን የያዘ እና ለሁሉም አማራጮችን ያቀረበ ስለሆነ ይሰራል። አይሰራም ምናምን ይሄ ስልክ እንደዚህ ነው የሚል ነገር አይሰራም ግን ገብታችሁ ዋናው ነገር እንደዚህ ይችን ጽሁፍ ካላገኛችኋት እች ካልተገኘች ያው እዚች ጋር ቅድም እንዳሳየኋችሁ እዚች ገብቶ ይሄን ፊደል መጻፍ ነው ማለት ነው። ፊደሉን ከጻፋችሁት ቀጥታ እዚህ ጋር ነው በመስመር የሚመጣላችሁ። ሲመጣ እዚህ ጋር መጀመሪያ ላይ ይመጣል ማለት ነው። ከዛ በቀላሉ ምንም ሳትቸገሩ መመለሱና ወይም ማስተካከል ይቻላል ማለት ነው። ምንም የሚከብድ ነገር
ነገር የለውም። ሁላችሁም ሞክሩት። አማርኛ ትንሽ የተማራችሁ ምናምን የምትቸገሩ ለእንግሊዝኛ ላይ በቀላሉ የስልካችሁን ሴቲንግ ወደ አማርኛ መለወጥ ይቻላል ማለት ነው። እና ባላችሁበት አላህ ይጠብቃችሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።